እሁድ ፕሮግራሙ እሁድን በኢቤስ ጣቢያው ኢቤስ ቴሌቪዥን ቀጥሏል። ከዚህ በኋላ ደግሞ ምግብ ልናበስል ነው። አሁንም ልንበላ ነው። ዛሬም ልንበላ ነው። ሳምንታችን ጠብቀን። አዎ ልንበላ ነው። 15 ቀናችን ጠብቀን። አዎ እንበላለን። የዛሬ የምግብ የራስዋን ምግብ መታሳየን ብዙዎች በዘመን ድራማ የሚያቋት ወጣት ማስተዋል ወንደሰን ትባላለች። ምርጥ ተዋናይት የሆነች ነው ያደገች ነው። ጎበዝ ልጅ ናት። ዛሬ ደግሞ የራሷ ምርጫ የሆኑ በራሷ መንገድ ተሰራው ምግብ አዎ አብረን እዚህ ተሰራድናለች። እሱን እንቀምሳለን። እንግዲህ ወደ ምግብ ዝግጅታችን ነው የምናልፈው። ኡድን ቤቢስ ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁን የምግብ ዝግጅት ላይ ደርሰናል። እንግዲህ ራከብለት ነው ዛሬም ልንበላ ነው። የምትሰራልን እንግዳችን ደግሞ እናስተዋውቅ። እስቲ አንቺ ነው ልሰራው ነው አንተ ራስ? እኔን ማስተዋውቅ ነው ተተጋገዘ። ማስተዋል ወንድሰን ትባላለች። ብዙዎች በዘመን ድራማ ያቋታል። ከዛ በፊት መጀመሪያ ያየናት የአገኘው አገኘዋት የሚለው ክሊፕ ላይ ነበር። በእንትንስ ውስጥ በአንሶላ ውስጥ በናውጣ ቆንጆ ስራ ነበር። ከዛ በኋላ ወደ ትወናው መታለች። ጥሩ ተሳክቶላታል። እንኳን ደህና መጣሽ ማስተዋል። አመሰግናለሁ። እንኳን ደህና መጣሽ። ምንድን ነው የምትሰሪልን ዛሬ? ዛሬ የምሰራላችሁ አትክልትና ያው በጣም የምንወደውን ሁላችንም የምናውቀው ሽሮ ነው። እንግዲህ አሁን ከየትኛው ነው የምትጀምሪልን? ከአትክልቱ ነው የምጀምረው። ይቻላል፣ ደስ ይለናል። ይሄ የኔ አትክልት ነው። በራስሽ መንገድ? በራሴ መንገድ ነው። እሺ፣ ምንድን ነው የሚደረገው? ሰላጣ ቅጠል አለን፣ እሱ ጋር ቲማቲማችንን እንጨምራለን። ቀለል አድርገን ነው ቤታችን ውስጥ ሁላችንም ልናገኘው የምንችላቸውን ነገሮች ነው። አቮካዶ አለን። አትክልት ነው፣ በጣም አሪፍ ነው ለጤና። ፕሮቲን፣ ቫይታሚን፣ ሁሉ ነገር ያካተተ ነው። የስ በተለይ ቁርስ ላይ ሰው አይለምደውም እንጂ ቢበላ በጣም አሪፍ ነው። በቀናችን ውስጥ 25% የምናጠፈውን ኢነርጂ ከቁርስ በኋላ ነው። ስለዚህ ቁርሳችን አትክልት ብንበላ በጣም አሪፍ ነው። ጥሩ ይሆናል። ይመከራል። እና ማዮኔዝ አለን፣ ቃሪያ አለን፣ ካሮት አለን፣ ፓርስሊ አለን። እነሱን ሚክስ ላይ ያደረግንበት ሶስ አለ፣ እሱን እንጨምራለን። ሚክስ እናደርጋለን። አሁን የጨመርኩት ላይ ሁሉም ነገሮች ስላሉ እነዚህ መጨመር አይጠበቅብኝም። ጨውም አለ፣ ሁሉም ነገር አለው። ከዛ ካሮታችን እናደርጋለን። የተፈቀፈቀ ካሮት? አዎ። ለመልክ በጣም ያምራል። አዎ፣ ቆንጆ ነው። ቃሪያችን አለ። ባሮ ሽንኩርት እንጨምራለን። ብዙ አይደለም፣ ምክንያቱም ሶስት ላይ ስለጨመርን። ከዛ እዚህ ጋር ኪያርና ቲማቲም አለን። በጣም ያምራል። በጣም እንደምታዩት ከላይ ላይ እናደርገዋለን። ቁንዶ በርበሬ ምናምን ሶሱ ላይ ስለነበር መጨመር አይጠበቅብንም። ማዮኔዝ ይሄ ያው እንደ ፍላጎት ነው። ምክንያቱም ሚጾም ሰው ነው አብዛኛው ጊዜ አትክልት የሚበላ። ሚጾም ከሆነ ማዮኔዝ አናደርግም፣ ግን ለድሬሲንግ ብዙ ጊዜ ይጨምራል። ግን ማዮኔዝ እኔ ይጨምራል። አሁን የእሷ ነው ይሄ፣ የኔ ነው ብላለች። ይሄ የኔ ነው። ግን ያምራል ሲሚክስ ሲደረግም ሲበላም። ይህ ይመቸኛል። እናንተ ከተመቻችሁ ሞክሩት። ከጣፈጠ ጣፍጣር ብዬ ተስፋ አድርጋለሁ። እንግዲህ ሰላጣችን እንግዲህ ደርሷል። ፓርስሊን የቀረን ከላይ ይኸው። እንግዲህ ሰላጣችን ይኸው ነው። አሁን ደግሞ ወደ ሽሯችን እንሄዳለን። መጀመሪያ ትንሽ ይጋልልን። እሺ፣ ሽሯችንን እየሰራን ወደ ትወናው እንዴት መጣሽ? ወደ ትወናው መጀመሪያ 10 ስጨርስ ወጋገን ኮሌጅ አክቲንግ ተማርኩ። እናቴ እንድገባ ረዳችኝና ተማርኩ። ከዛ በኋላ ቀስ እያልኩ ሰው እያወቅኩ ቀስ እያልኩ ትንሽ ፎቶ ፖስተሮችን እየሰራው ቀስ እያልኩ ገባው ማለት ነው። አሁን ክላሴን ወደ 12 ጨርሼ ካምፓስ ስገባ በደንብ እንድሰራበት እድል ሆነኝ። ዛም ወደ ትወናው ገባው ማለት ነው። የመጀመሪያ ስራዎቼ እንደነገርኳችሁ ባህላዊ ፖስተር ነው። ከዛ አገኘዋትን ሰራው። ከዛ የሱሃ ቢልቦርድ ሰራው።
ከዛ ዘመን ድራማ ላይ ሰራው ከዛ ማስተዋቂያዎች የፓስታ የባንክ ሰራው አሁን ጎሚስታሚል ፊልም አለኝ ተጋብዙልኝ በዚህ አጋጣሚ ጀመርኩትም ሌላ አለ እንግዲህ አሪፍ ሰራለሁ ተስፋ አረጋለሁ ጥሩ እየተሳካልሽ ማለት ነው ዘመን ድራማ ላይ አይተሽ እንደሆነ ስታንጎራጉር ዘፈን አይቻታለሁ እንደው ምን አንድ ጊዜ ስደተኛው ዘፋኝ ሁሉ ይሄም አዎ ገጸ ባህሪዋት አዎ ሰፊ ሚና ነው ያላት በተለይ ስደቱ ቦታ ላይ እና አብራዋት ያሉት ልጆች ዘና ነው መታደርቃቸው በጣም ቦታውን ሁሉ ታስረሳቸዋል ስደት ምን ያህል እዚህ ስለሳቸውሽ ካራክተሬ ፍቅር ነች ያው እንደስማ ፍቅር ለምን ትጠራለች? ብዙ ጊዜ ስደት ላይ ያው በጣም ከባድ ነው ሁሉ ነገሩ 99%ቱ ስቃይና መከራ ነው መንገድ በእግር ጉዞ ሳይሞታል ጓደኛ አንታጣለ እዛው አብዛኛው መከራ ስለሆነ አንድ አጫዋች ያስፈልጋል ይሄ ደግሞ አለ ኢን ላይፍ አለ ብዙ ጊዜ ቤት ስቆጭ ብለው ያንጎራጉራሉ ግጥም ይችሉ ግጥም ይጽፋሉ እኛ ማናሊሲስ ሰርተን ስለሆነ ጀመርነው የምርማሉ እና እኔ ደግሞ ያዝናናቸው ቢከፋኝም እንዳልከፋይ ደግሞ ኦኬ አሁን ዘይት ጨመርሽ ዘይት ጨመር ከዛ ውሃ ከመጨመሪ በፊት ይሄን ጨምራለሁ ሽሮን ዱቄት አዎ ጨምራለሁ ከዘይት በኋላ በቀጥታ ሽሮ በቀጥታ በቃ እንደዚህ እንደነገርኳችሁ ይሄ የኔ ነው አዎ ማንም አይለካብሽ ሽሮን ከጨመርኩ በኋላ ዘይቱን ያደረኩት ብስል እንዲል ነው ማለት ውሃ ጨምረን ገና እንደዛ ከሚሆን መጀመሪያ ከመጀመሪያ ይስ ምን ያደቀ ፈጀር አጭር ነው ኖርማሊ ከሚሰራው ሽሮ በጣም ቀላል ሰዓት ነው ላይ 10 ደቂቃ ማክሲመም እሱም ያንቺ ነው ይሄም የኔ ነው እስኪ ትወና ላይ በጣም ባጭር ጊዜ መጣሽ ብዙ ስራዎች ላይ በተለይ ዘመን ተከታታይ ቴሌቪዥን ድራማ ሰፊ ክፍል አለው በልዩ ሁኔታ እየተሰራ ያለ ነውና ትልቅ ቦታ ላይ ነው የገባሽው ስኬቱ እንዴት መጣ በጣም ይገርመኛል እኔ ራሱ ማለት ባጭር ጊዜ ውስጥ ይሄን ያህል ሰው ጋር እንደዚህ ፍቅር ይኖረኛል ብዬ አላሰብኩም ነበር እምትሰሩት በተለይ እየተንቀሳቀሳችሁ ድካሙንም ልፋቱንም እያያችሁት የስደትን በከፊል ትክክለኛ ገጽታ ማለት ይቻላል እያያችሁት ነው ምን ትያለሽ ለወጣቶች እስቲ ወይ ማለት ነገርሽን ገና ለገና አሳምራለሁ ብለሽ ዛሬ ላይ የማይሆን መስዋዕትነት መክፈል እንጃ አርቀን ማሰመቻል አለበት ግን አብዛኛው ጊዜ ወደ ስደት የሚወጡ ሰዎች በቤተሰብ ግፊት ባላቸው የማህበራዊ ሁኔታ ነው እና እኛ ይሄንን ማስተካከል ብንችል ማህበረሰቡን አስተሳሰቡን እዚሁ መስራት እንደምችል ፍቅር ቢኖረን ስደት መቆም አለበት ነው የምትዩ አዎ ኢቭን በጣም ደስ በሚል ሁኔታ ከአራት ቀን በፊት ጁፒተር ሆቴል የስደተኞች ስብሰባ ነበር እና አምባሳደር ነኝ ተመርጫለሁ ኦ ደስ ያጋጣሚ በጣም ጥሩ ነው እና በጣም ነው ደስ ያለኝና ለወገኔ ምርደርሽ አንድ ለውጥ ማምጣት መቻል ማለት በጣም ትልቅ ነገር ነው ወጣቱ ምን ያህል ይገነዘባል ብቻ ታስቢያለሽ ባንቺ አመለካከት እንደው ስደት ምን ያህል ከባድ እንደሆነ እኛ ከሰራን በኋላ እንደው መንገዱን እያሳያችሁ ነው የሚሉንም ሰዎች አሉ የምን ስደት መንገድ አዎ እና ወዲላ በኩል ያሰቡ ሰዎች አዎ በጣም እኛ እዛ ጋር ስንሰራው የምር ነው ምንሰራው ከግመል ጋር ተጭነን ፀሐይ ላይ የግር ከለራችን ሁለት አይነት የሆነ ነው እና ሰው እንዴት ያንን እያየ ስደትን ይመርጣል ቅድም እንዳልኳችሁ የህብረተሰባችን እኛ ለሰው ፍቅር ከሆነን እግዚአብሔር ስንፈጠር ሰው ነን ሁላችንም አንድ አይነት ነው ይሄንን አስበን ብንኖር እርግጠኛ ነኝ ሁሉም ያለበትን ቦታ ይወዷል ስደትን የሚመርጥበት እንትን አሁን ላይ ላይ እንግዲህ ጥሩ ነገሮች እያየን ነው ወጣቶች እየመጡ ነው በተለያየ ደሞያቸው ከተንቀሳቀስክ ከሞከርክ የሆነ ነገር ውስጥ የመግባት እድል አለ እንግዲህ አምባሳደር ሆነሽ ትመረጭ እንድንመሰሪው እንድንታደርጊው እንደነገርኩሽ 3 ቀን ነው የሆነው ገና አምባሳደር ሆነሽ ገና ወደ ምንድነው ኮንሰልታንት ነው እና በጣም ብዙ ሐሳቦች አሉኝ ኢትዮጵያ ውስጥ እናቃለን ሀብታሙ በጣም ላይ ነው ዝቅተኛው ህብረተሰብ ደግሞ በጣም ታች ነውና ለማመጣጠን ከሀብት ውድድር ይልቅ እንዴት ወገኔን መድረስ ይችላልው
ሚሮን ሰው እንዲያቅ እና በእንደዚህ በገንዘብም በሐሳብም ምንም አቅም ያላቸውን ሰዎች በማግኘት ይሄን ነገሮች ማስረዳት ነው ሐሳቤ ይሄን ማድረግ ነው እዚህ ከባንደረቦች ጋር ደግሞ እየተማከርኩኝ የተሻለ ነገር እንሰራለን ብዬ ተስፋ አድርጋለሁ። ክቡር አምባሳደር እጅግ በጣም ነው የምናመሰግነው። ብዙ ስራዎች መስራት ይጠበቅብናል ሁላችን። አዎ አንቺም ቀላል አላፊነት አለ። አጀማመሩ በጣም ጥሩ ነው። እሺ ያ በጣም ያስደስታል። አጀማመሩ ስራችን እየደረሰ ነው። ጥሩ እየደረሰ ነው። ሞስት ያለቀ ነው። ኦ እዚህ ጋር ቅቤ ያለሽ? ቅቤ ያለኝ? አዎ መጨረሻ ላይ እንጨምራለን። በጣም አሪፍ ነው። ጥሩ እየሄድኩ ነው ማለት ነው። በቀጣይ እቅድሽ ምንድን ነው? እርግጠኛ ነኝ ብዙ አክተሮች የራሳቸውን ስራ ለመስራት ይፈልጋሉ። እኔም ፕሮዲውስ ማድረግ ፈልጋለሁ። የሆነ ሰዓት ላይ እንደማድረግ እርግጠኛ ነኝ። ሽሮ ላይ አሁን መጨረሻ ላይ የምንጨምረው ቃሪያ ነው። ቃሪያ ይኸኛው ቅቤ አለ። ሽንኩርቱ ይገባል ብዬ ጠብቄ ነበር። ሽንኩርት አልወድም። አረ የራሷ ነው። ብዙ ሰውም ቤት ሆኖ እንዴ እንተዛ ጨምር ስለሚል ሽንኩርት በተለይ ወሳኝ ነው። አዎ እና ይሄ አሁን እኔ የምወደው ነገር ነው። አሁን እየተቀሸው ዘይት ውሃና ሽሮ በቃ በቃ መጨረሻ ላይ ቃሪያ ይገባል። አዎ እና ቅቤ የማስተው ይገባል። ቃሪያን ጨምራለሁ። ቃሪያ ትወዳላችሁ? በዛ ይሆን አርግበት። ኦኬ ስፓይስ ነገር ቆንጆ ነው ለሆድ ምግብ መፈጨት። ኢትዮጵያኖች ደግሞ እንደዚህ አይነት ነገር በጣም እንደሱ። ቅቤ እንዴት ነው? እንዴት ናችሁ? ቅቤ ደግሞ አድርግ ይግባ። ተወዷል። አደራሽን ቀነስ እያደረግሽ። ጨው ደግሞ ደም ምናምን ያለበት የለም እርግጠኛ አስፋታል። ይሄ ደም የለም። በርበሬ የማይገባው ምጥን ነው። ምጥን ነው። ምጥን ነጣል እንጂ ምጥን ሽሮ ነበረ። ነጣ ስላለ ነው። እንግዲህ ሽሮችን ደርሷል። አዎ ማይደርስ የለም ደርሷል። ቅመሱልኝ። ያው እንግዲህ ለቅምሻ ነው አይደል? እጃችንን ታጥበናል። አስፋጥበናል። አዎ እንግዲህ አንቺ ከከነጋት ስቲስቲክ መጀመሪያኛ ነገር ቆንጆ ነው። እና ቆንጆ ነው። እነሱ ማስተዋል ራሱ ማስተዋል ሽሮ በጣም አሪፍ በጣም አሪፍ ሽሮ ቤት ከዚህ በኋላ አለ ሳይው እነቴን ነው ምድስ ነገር መሰለኝ ነበር። በጣም ይጣፍጣል። በጣም እናመሰግናለን። ደስ ብሎናል። አስፋ እንደዚህ እንደምትጎርስ ያወቅሁት ገና ሽሮ ነው የምሰራው ስትል አጥበ ሮጠ ስትመጣ ነው። እንግዲህ በሙያሽም በስራሽም በርቺ። ብዙ ኃላፊነት ይጠብቅሻል። ቻለ ነገር እንደምን ዘመን ላይም እንግዲህ ጥሩ ነገር እንደምናይ እንደሚቀጥል የምንወደው ስራና ድምጽ ረጅም ጊዜ እንደሚቆይ እናስባለን። እናመሰግናለን ለነበረን ጊዜ። እናመሰግናለን። በጣም ነው እናመሰግነው ማስተዋል። በቅርቡ ደግሞ ማስተዋል ሽሮ እንግዲህ የመጀመሪያው ተመጋቢ እሱ ነው። የመጀመሪያው ባረግ ነው። ቆይታ እንደትናናችሁ በመተማመን እናንተም እንግዲህ የማስተዋል ሽሮ የማስተዋልን ሰላጣ በየቤታችሁ ናችሁ እንደምትሞክሩት በመተማመን እንግዲህ ፕሮግራማችን ይቀጥላል። አሁን የነበረን ዝግጅት በዚህ ያበቃል።